ሰላም እንዴት ናችሁ? አሁን የምናይ እንዴት እቺን ምሳሌ እንደምንሰራ ነው። ጄክስ ኮፊ ሾፕ ትላለች። እዚህ ጋር አራት ሊንኮች አሉ። ሆም፣ ሜኑ፣ ሚውዚክ እና ጆፕ ማለት ነው። ከዛ እዚህ ጋር ካሚን ኤንድ ኤክስፒሪየንስ የምትል ቴክስት፣ እዚህ ጋር ፒክቸር አለች። እቺን ፒክቸር ከጎግል ዳውንሎድ አድርጊያታለሁ። ተመሳሳይ እዚህ ጋር ደግሞ አንኦርደርድ ሊስት አለ። ወደ 6 ሊስቶች አሉት። እዚህ ጋር ደግሞ አድሬስ አለ። እዚህ ጋር ደግሞ የኮፒራይቷ ናት ዋናዋ ጥያቄዋ። ያችን መስራት ነው ኢንቲቲ ኔማን ማለት ነው። ከዛ ወይ ደግሞ በኢንቲቲ ነምበር መስራት ይቻላል። እዚህ ጋር ደግሞ jcoffee.com የሚለው ደግሞ እሱ ደግሞ ሜልቱ በሚለው ተጠቅመን እና ሊንክ በኤችሪፍ በሚለው ማለት ነው በሱ እንሰራዋለን ማለት ነው። ስለዚህ እችን ከጎን እናርጋትና በዚህ መሰረት መስራታችንን እንጀምራለን። እዚህ ጎን ላይ ላርጋት ትንሽ ወደ መሃል በቃ እዚህ ጋር እንጽፋለን ኮዳችንን ማለት ነው። የመጀመሪያው ኤች1 ነው የሚሆን ተለቅ ያለ ስለሆነ ጄክስ ኮፊ ሾፕ የሚለው ማለት ነው። ጄክስ ኮፊ ሾፕ የሚለው ጄክስ ኮፊ ሾፕ የሚለው ማለት ነው። እሺ ከዛ ጄክስ ኮፊ ሾፕ ካን ኤች1 ከላይም ከታችም አንድ ላይ ስለሚያደርግ ምን እናደርጋለን? አሁን ብሬክ ማድረግ አይጠበቅብንም። አሁን ሊንኮችን እንስራ። የመጀመሪያው ሆም ነው። እንትና እናስገባለትም ወደ የሚሄድበትን እናስገባለትም ዝም ብለን ነው ይሄ የሚታየውን ብቻ ነው የምንሰራኛ እንጂ ወዴት ይሄዳል ምናምን የሚለው አንሰራምኛ ማለት ነው። እዚህ ጋር ይሄን ወደ ሜኑ እንቀይረው፣ ይሄኛውን ደግሞ ወደ ሚውዚክ እንቀይረው፣ ይሄኛውን ወደ ጆፕስ እንቀይረው። ጎን ለጎን እናደርጋቸዋል ኒው ላይን እስካልተጠቀምን ድረስ። አሁን ግን ኒው ላይን ያስፈልገናል። ቢአር ብለን ሁለት ጊዜ እናድርግ። አንድ ጊዜ ወደ ታች እንዲሆን፣ አንድ ጊዜ ደግሞ በመካከላቸው ክፍት እንዲኖር በካሚን ኤንድ ኤክስፒሪየንስ እና በሊንኮቹ መካከል ማለት ነው። አሁን ደግሞ ካሚን ኤንድ ኤክስፒሪየንስ እንጽፋለን። ከዛ ነጥብ ነጥብ። አሁን ደግሞ ብሬክ እና ሁለት ብሬክ ማድረግ አለብን ልክ እንደቀደሙ ብሬክ። ከዛ ኢሜጃችን እናስገባለን። የኢሜጅ ስም የኔ c.jpg ነው። እናንተ ደግሞ የራሳችሁን ስም ታስገባላችሁ ማለት ነው። እዚህ ጋር ኢሜጅ እንዳለን ሶርስ እንላለን። ከዛ እዚህ ጋር ከዚህ በፊት መስላችሁ ነበር ይሄኛው ኮንቴንት ኢንላይን ታግ ይባላል። ተሳስቻለሁ። ኮንቴነር ታግ ወይም ብሎክ ታግ የምንለው ልክ እንደ ኤ ሐርፍ ያለው ነው። ማለትም ተከፍቶ የሚዘጋ። አሁን እዚህ ጋር ተዘጋ፣ እዚህ ጋር ደግሞ ተከፈተ። ከዚህ ቀደም ሁለት ቱቶሪያል ወይ አንድ ቱቶሪያል ላይ ተሳስቼ ነበር። ኮንቴነር ከተባለ ልክ እንደነዚህ ነው የሚሆን። እንዲሁም ደግሞ ብሎክ ኢንላይን ታግ ከተባለ ደግሞ ልክ እንደ ኢሜጅ ታግ ነው የሚሆን ወይም ኢሜጅ ኤሌመንት ነው የሚሆን ማለት ነው። እዚህ ጋር c.jpg ያለው ማለት ነው። የኢሜጅን ስም ማስገባውን ከዛ እዘጋለሁ ማለት ነው። ኢሜጃችን አስገባን። ቀጣይ ማድረግ የሚጠበቅብን አንኦርደርድ ሊስታችን እንሰራለን ማለት ነው። አንኦርደርድ ሊስታችን ስንት ሊስት አለው ተባብለናል። እችን ወደ ስሞል ብንቀየራት ጥሩ ነው። ኤልአይ ነው ያለው በስሞል። ከዛ ይሄንን 6 ጊዜ ኮፒ እናድርግ። ኮንትሮል ፕላስ ሲ፣ ኮንትሮል ፕላስ ቪ፣ ኮንትሮል ፕላስ ቪ፣ ኮንትሮል ፕላስ ቪ። በቃ እዚህ ጋር አዲስ ላይ ይሁን፣ አንተም አዲስ ላይ ይሁን። ከዛ እዚህ ጋር የመጀመሪያው ስፔሻሊቲ ነው በለው ይበቃል። ስፔሻሊቲ ከዛ ነጥብ ነጥብ። የሁለተኛውን ፍሬሽ እንበለው ፍሬሽ ነጥብ ነጥብ። ከዛ ቢግልስ እሺ ኤግልስ ነጥብ ነጥብ ነጥብ። ከዛ እዚህ ጋር ደግሞ ሚውዚክ እንበል ሚውዚክ ነጥብ ነጥብ ነጥብ። ኦፕን ማይክ ከዛ የመጨረሻ እዚህ ጋር ነጥብ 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 አረግን። አሁን ቀጣይ የሚቀርብ ምንድነው? አድሬስ መስራት ነው የሚጠበቅብን ከአንኦርደርድ ሊስታችን ከጨረስነው በኋላ። ስለዚህ አድሬሳችን በፕሪ መሆን አለበት ፕሪዘርቭ እንዲደረግ ማለት ነው። ፎርማቲንጉ እንደዚሁ እንደጻፍነው እንዲሆንልን ማለት ነው። እዚህ ጋር እናርጋት። እዚህ ጋር አድሬስ እንበልና አድሬስ ብለን ከዛ አድሬሳችን መጻፍ እንጀምራለን ማለት ነው። የምንጽፈው 23 ፓይን ሮድ መጀመሪያ ፕሪዘርቭ ስራ ነው። ላይኑንም ሁሉንም ፕሪዘርቭ ያደርግልናል ማለት ነው። እዚህ ጋር ደግሞ
ኖቲንግሃም ከዛ NG1 5 እንደዚህ ያለ ማለት ነው። ከዛ ስልክ ቁጥር ደግሞ እዚህ ጋር እንጽፋለን። እንደዚህ ስልክ ቁጥር ጻፍ። ከዛ የሚቀረን የመጨረሻው ምንድነው? ኮፒራይት የሚለው ነው። እሱን ደግሞ እንጽፋለን። ኮፒራይት ከዛ ኤንድ ኮፒ የምትለዋን ኢንቲቲ ላይ እንጠቀማለን ለኢንተር ኮፒራይት ለምትለዋን ለመስራት። ዝም ብላችሁ ከሰራችሁት በደንብ አይሰራላችሁም፣ ስህተት ይላችኋል፣ የሆነ ያበላሽባችኋል። ሌላውንም ከጎን ያለውን አንዱን ምናምን ያበላሽባችኋል። ስለዚህ ኢንቲቲ ነው መጠቀም ይሻላል። ከዛ ኮፊ ሃውስ አለን። የመጨረሻዋ ምንድናት? የኢሜል ዋናት ማለት ነው። እቺ ማለትም ጄክ@ እንትን ምትላለች እዚህ ጋር ጄክ@ jcoffee.com ምትላለች። እዚህ ጋር ahref ነው የምንጠቀም። ነገር ግን ኢሜል ስለሆነች ምን እናደርጋለን? ሜልቱ የሚለውን መጀመሪያ እንጠቀማለን ማለት ነው። ሁለት ነጥብ ከዛ የሚሄድበት አቅጣጫ ወዴት ነው? ወደ jcoffee.com ወደሚለው ነው የሚሄድ። ከዚህ ደግሞ ለሰው የሚታየው ማለት ነው። እሱን ደግሞ ጄክ ያው ተመሳሳይ ነው። ቻናል ተራሷ ኮፒ ማድረግ እንችላለን። Ctrl+C አሁን ምንም የቀረን የለም። ኮፒራይት ብለን ግን እዚህ ጋር ብሬክ ማድረግ አለብን። ሁለት ጊዜ አንድ ጊዜ ብሬክ ማድረግ አለብን። ከዛ ጨረስን ማለት ነው። የሰራናት እቺ ትመስላለች። ከዚህ ጀመር እቺን የሰራን። አሁን እስኪ ሪፍሬሽ እንበለውና እንየው። እዚህ ጋር እንደምታዩት ከዚህኛው ጋር መቼም ተመሳሳይ ነው። ሳይዙን ልጨምረውና እናወዳድራቸው ሁለቱን። እዚህ ጋር እቺን ወደ ጎን እቺን ሳይዙን ትንሽ እንጨምራት። እንደዚህ እናደርገውና ይሄንም ትንሽ ሳይዙን ጨምረው። እሺ እዚህ ጋር መጀመሪያ ጄክ ኮፊ ሾፕ አልን። ከዛ ሆም ሜኑ ሚውዚክ ጆብስ አልን። ከዛ ካሜን ኤንድ ኤክስፒሪየንስ ስሏለች ስፔሻሊቲ ምናምን ወደ 5 ሊስቶች። ከዛ አድሬስ ከአድሬሱ ቀጥሎ ደግሞ ኮፒራይት C@2011 ጄክስ ኮፊ ሃውስ ከዛ ደግሞ jek@jcoffee.com አለ ማለት ነው። ይህን ይመስላል። በሚቀጥለው ደግሞ ስለሌላ ርዕስ እናያለን። ስላዳመጣችሁን ከልብ አመሰግናለሁ። ቪዲዮን ከወደዳችሁት ላይክ እና ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ የደወሉ ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስከነገናኝ ድረስ ሰላም ነው።